سلام سلام بيا الله شبت يا كبر سلام تاچن يدرسات شو لتاوى يا مارينيا زينا ساتاچل درسنال زك باتون نانتي مارسه هو تلفوني يا براتون كويو عديس يا تكو قامو يا إثيوبيا أرثوذكس تهادو بيتا كريستيان سينودوس أب أساتن لي يهاجر سبكتو ما بدبو تجلزة بزي مسرت أبا جبر مريم نجاسا يا مراب ولا جهاجر سبكت ليك أب أس أبا تكلهاي منوت ولدو يا دريدو أبا جبر ميكائيل ولد يوهانس يا غراغي سودو أبا جبر إغزابير تادلة يا مراب أرسي أبا ميكائيل جبر مريم يا كمباتا أبا هايلون دالة يا مسرق هرجي أبا تكلا مريم سمي يا جوجي ليبن أبا جبر يسوس منجستو يا كفا أبا ولد يسوس إيفا يا كيلم ولجا أبا بولس كبدة يا هديا أبا هيل يسوس تسفاي يا مسرق ولجا أبا جبر يسوس جلتا يهرو قدرو أبا أجاز أب الدنيا يم أرقدام يبلاي حلافي أبا هيل مريم جيتا شو يمراب هرجي أبا ولد جورجيس هيل ميكائيل يكميسي أبا ستيفانوس جبري يبالي ردات باباس أبا جبر مدن جبر مريم يغوفا باسكيتو أبا جبر ميكائيل نغوسي يجينير أبا جبر أبا أبراهام مسكالي يا دورو ناكمباتا أبا نوا سلاسيا كليلو يا مراب جوجي أبا كيدان مريم تولوسا يا جمّا نايم أبا ولد مريم سأغا يا بورنا أبا عمد ميكائيل هايلي يا أرسي أبا مريز أديك هايلا مريم يا جيديو بورجونا أمارو أبا موغس هايلا مريم يا منا غشا مدانيالم أبا غبر يسوس نغوسي يا بنو بدلي هاغر سبكت ليك أباباس هونو تمدبوال نبارو يا إثيوبيا أرثوذكس تهادو بيتا كريستيان سينودوس بأند بودن يبلاينت يا تيازنة هلونم يالا ساتفة بمهنو هلونيا كفا دي سينودوس مكواقومون يا امنتو عباتوش غلزو عديسو سينودوس كتاقواقوما بوهالام هيا سدست باباسات تشموال بأديس ملكي تشموت باباسات بهاگريتو بير بير سابو چوست يا ميستوالون براس قوانقوا يا مملك چگرنج امرو ببيتا كريستيانيتونا بتاكتايو چوالي يا قويون يا تاقبار چگر لمفتات وسنج مينان يج اوتالو تبلوال زرزرالن يا إثيوبيا أرثوذكس تهادو بيتا كريستيان سينودوس سيستدادر ينبرو يا أند بودن مواكر نبر سلوب أب أساتو تنانت لمجنانيا بزوان بسيتو تمجلج أتناغروال بزي مكنات يالفو سينودوس هلون ياساتف سينودوس تبلو لي وسد سلم مايشل يا هاگريتو هزبوچن ياساتف سينودوس ما قوام أسفل لاغينو بلوال أول بسرا لاي يالو كدو سينودوس كساماني أمست بماتو بلاي كأند وغن تواكرو يمجن بمهنو هلونا كف سينودوس نوبلو مقبل بالمچالو هلونم يا هاگريتو حزبوچ يا كفا قدوس سينودوس زاري اقواقومن بيفا سرا مجمراچنن نا بسرالن በሲኖዶስ ውስጥ ለረጅም አመታት የታዩ የአስራር ክፍተቶች ዛሬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላሉ ችግሮች መነሻ መሆናቸውን ጳጳሳቱ በመግለጫቸው አስተውሏል። ከችግሮቹ መካከል አንዱ የተለያዩ የሀገሪቱ ክፍሎች የሃይማኖት አባቶችን ከመመልመል ይልቅ ከአንድ ቡድን በመመደብ ወደ ኦሮሚያ ደቡብ ምስራቃዊና ምዕራብ ክፍሎች እንዲሁም ወደ ውጪ ሀገራት መላካቸው ነው ብለዋል። ይህም የተሾሙት ሰዎች የህዝቡን ቋንቋ ባለማወቃቸው የቤተ ክርስቲያኒቱን ተወካዮች እምነት በማዳከም ቤተ ክርስቲያኗና ተከታዮቿ እንዲራራቁ አድርጓቸዋል ብሏል። ጳጳሳቱ የህዝቡን ባህልና ቋንቋ የማያውቁ ቀሳውስት የሾሙና እየላኩ በሚሊዮን የሚቆጠሩ የሃይማኖት ተከታዮች ከኦርቶዶክስ ቤተ ክርስቲያን እንዲወጡ ምክንያት ሆነዋልም ብሏል። ይህ ሂደት በአቡነ ጳውሎስ ዘመን ትንሽ መሻሻል አሳይቶ ነበር ያሉት ጳጳሳቱ በመግለጫቸው አሁን ባለው ሲኖዶስ ችግሮቹ እንደውም ተባብሰው እነዚህ ችግሮች እንዲፈቱ ቢጠየቁም ጥያቄዎቹ ምላሽ ተነፍገዋል ብሏል። ዋንኛው ጉዳይ የቅድስት ቤተክርስቲያናችን ቤተክርስቲያን አባቶችን ከየአካባቢው ከማፍራት ይልቅ ከአንድ ወገን ብቻ በመሾም ለኦሮሚያ ለደቡብ ምስራቅና ምዕራብ እንዲሁም ውጭ አገራት ሲላኩ ነበር። ይሄ ደግሞ የህዝቡን ባህልና ቋንቋ ባለማወቃቸው ለመመናን እምነት መዳከም ከፍተኛ አስተዋጽኦ እንዳደረገና ህዝቡን የቅድስት ቤተክርስቲያን ባይታዋር አድርጓት ቆይቷል። ጳጳሳቱ በመግለጫቸው ሁሉም የሃገሪቱን ህዝቦች ያካተተ አዲስ ሲኖዶስ መቋቋሙንና
26 ጳጳሳት መሾማቸውን ማስተዋቀዋል። ውሳኔው የተሾሙት የሃይማኖት አባቶች ኦርቶዶክስ ተዋህዶ ቤተክርስቲያንን የወደፊት እጣ ፈንታ ለማስቀጠል በቤተክርስቲያኒቱ ህግና ስርዓት መሰረት ኃላፊነታቸውን ለመወጣት እንደሚረዳም ገልጸዋል። ታሪካዊውን ውሳኔ ያስተላለፉት ጳጳሳት ወክለው የተናገሩት አቡነ ሳዊሮስ የተሾሙት ጳጳሳት የህዝቡን ቋንቋና ባህል ጠንቅቀው የሚያውቁና ህዝቡን በአክብሮት ያገለግሉ መሆናቸውን ተናግረዋል። የቤተክርስቲያን አገልጋዮች በእያሉበት ያላንዳች ፍራትና ስጋት አገልግሎታቸውን እንዲቀጥሉ ማሳስበዋል። የበንዲ እንዳለ አዲስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ መቋቋሙ ቤተክርስቲያኗ ከአማኞቿ ጋር ያላትን ግንኙነት እንደሚያጠናክር ተገለጸ። የነበረው አድሏዊ አሰራር ቤተክርስቲያኗን ጎድሏታል፣ ምእመናኑም ከቤተክርስቲያኗ እንዲሸሹ ምክንያት ሆኖ ቆይቷል ነው የተባለው። አዲስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ መቋቋሙን ተከትሎ ምእመናንን ጨምሮ የተለያዩ የማህበራዊ ሚዲያ ተጠቃሚዎች አስተያየታቸውን በመስጠት ላይ ይገኛሉ። ነስረዲን ሁሴን ተጨማሪ አለው። በኢትዮጵያ የኦርቶዶክስ ተዋህዶ ቤተክርስቲያን በዘወጅ ታሪካዊ ነው ያሉት ውሳኔ በትናንትናው ዕለት ማለትም ጥር 14 2015 ተላልፏል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሶዶ ዳጬ ወረዳ አሮ በዓለ ወልድ ቤተክርስቲያን ውስጥ እሁድ ጥር 14 2015 ዓ.ም ጠዋት የጳጳሳት ሹመት ተሰጥቷል። አዲስ ሲኖዶስም ተዋቅሯል። አሁን ያለው ሲኖዶስ ከ85 በመቶ በላይ በአንድ ወገን ተዋቅሮ የሚገኝ በመሆኑ ሁሉን አቀፍ ሲኖዶስ ነው ብሎ መቀበል ባለመቻሉ ሁሉንም የአገሪቱን ህዝቦች ያቀፈ ሲኖዶስ ሲኖዶስ አቋቁሞ በይፋ ስራ መጀመሩንም ሲኖዶሱ አስታውቋል። ውሳኔው መሰማቱን ተከትሎ ጉዳዩ በማህበራዊ ሚዲያ ጨምሮ በተለያዩ መንገዶች የመወያያ አርዕስት ሆኗል። በቤተ ክርስቲያኗ የሲኖዶስ አባላት ጳጳሳት ያስተላለፉት ይህ ውሳኔ በቤተ ክርስቲያኒቷ በተለይም ባለፉት 60 ዓመታት ያጣችውን የአገልግሎት አቅም የሚመልስ ነውም ተብሎለታል። ከዚህ በፊት ምእመናን በአፍ መፍጫ ቋንቋቸው ወንጌልን ለመማርና ስርዓት አምልኮን ለመፈጸም እንዲሁም ለመገልገልና ለማገልገል ከአጥቢያ ቤተ ክርስቲያን ጀምሮ እስከ ፓትርያርክ ጽህፈት ቤት ድረስ ጥያቄ ቢያቀርቡም ምላሽ አለማግኘታቸውም ተነግሯል። በማህበራዊ ሚዲያ ሀሳባቸውን እየገለጹ ያሉ አካላት ቀኑ ትክክለኛው ሲኖዶስ የተመሰረተበትም ነው ይላሉ። ቤተ ክርስቲያኗ በመላ አገሪቱ ያላት አማኞችን የሚመስል ሲኖዶስ አልነበራትም የሚሉት አስተያየት ሰጪዎቹ 85 በመቶ የሲኖዶሱ አባላት ከአንድ አካባቢ የነበሩ መሆኑንም አክለዋል። የቤተ ክርስቲያኗ ችግሮችና የአሰራር ክፍተቶች ላለፉት 60 ዓመታት መቆየታቸውን በመጥቀስ ይህም ለምእመናን እምነት መዳከም ከፍተኛ አስተዋጽኦ እንዳደረገና ህዝቡንም የቤተ ክርስቲያኗ ባይተዋር አድርጎት ቆይቷልም ብለዋል። ውሳኔው የኦርቶዶክስ ተዋህዶ ቤተ ክርስቲያን የሚያጠናክር መሆኑን የገለጹት አስተያየት ሰጪዎቹም በተለያዩ የአገሪቱ ክፍሎች ለሚገኙ አማኞች በቋንቋቸው ወንጌል የመማር እንዲሁም የማስተማር መብት የሚያረጋግጥ መሆኑንም ገልጸዋል። ውሳኔው በዋናነት ቤተ ክርስቲያኗን ከአማኞቿ ጋር ያላትን ግንኙነት ያጠናክራል የሚሉት አስተያየት ሰጪዎቹ ከፍተኛ የኦርቶዶክስ ሃይማኖት ተከታዮች ባሉበት ኦሮሚያ ላለፉት 17 ዓመታት ጥያቄዎች ቢነሱ ምላሽ አለመሰጠቱንም አብራርተዋል። ውሳኔው ቤተ ክርስቲያኗን ለማጠናከር በአፍ መፍቻ ቋንቋ የመማር መብትን እንዲሁም በመጽሐፍ ቅዱስ መሰረት የተፈጸመ መሆኑም ተነስቷል። የጳጳሳቱ ሹመትም ሆነ በመጽሐፍ ቅዱስ አስተምሮ መሰረት እሁድ መፈጸሙን የተነገረ ሲሆን ሹመቱ ለኦሮሚያ ብቻ ሳይሆን ጉራጌን ጨምሮ ለብሔር ብሔረሰቦች 9 ጳጳሳት መሾሙንም ተነግሯል። ጉዳዩን በተመለከተ አስተያየታቸውን በማህበራዊ ሚዲያ ካጋሩ መካከል የሆኑት ረዳት ፕሮፌሰር አሰፋ ወዳጆ ሃይማኖት የግል ነው ማንም ሊቆጣ አይገባም ብለዋል። መምህር ኃይለ ሚካኤል ታደሰ በበኩላቸው ውሳኔው የህዝብ ጥያቄ መሰረት ያደረገ መሆኑን ጠቅሰው ሲኖዶሱ አንድ የፖለቲካ ፍላጎት ያለው ቡድን እየተደበቀበት እንደነበር አስታውሰዋል። ሲኖዶሱ መቋቋሙን በተመለከተ ሌላኛው አስተያየታቸውን ያጋሩት ዶክተር ብርሃነ መስቀል አበበ ናቸው። የቤተ ክርስቲያኗ ገቢ ከ60 እስከ 80 በመቶ ከኦሮሚያ መሆኑን የገለጹት አስተያየት ሰጪው በአገሪቱ ካሉ የሃይማኖቱ ተከታዮች ውስጥ በአብዛኛው በክልሉ እንደሚገኙም አስታውሰዋል። በቤተ ክርስቲያኗ ግን ያለው ተጨባጭ አደረጃጀት ይህ አለመሆኑን ገልጸው ውሳኔው ይህን ያስተካክላልም ብለውታል። ሌሎች በማህበራዊ ሚዲያ ሰባቸውን ያጋሩ አስተያየት ሰጪዎች ውሳኔው የኦርቶዶክስ ተዋህዶ ቤተ ክርስቲያን የተለያዩ ችግሮችና ፈተናዎችን አልፋ እዚህ እንደደረሰች ሁሉ ዘመኑን ዋጅታ ሁሉንም የህብረተሰብ ክፍል አቅፋ ለቀጣዩ ትውልድም መተላለፍ እንድትችል ያደርጋታል ሲሉ ለውሳኔው አጋርነታቸውን ገልጸዋል።
አዲስ የተመሰረተውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስና የጳጳሳት ሹመትን እንደሚደግፉ የተለያዩ በርበረሰብ ተወላጆች የኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖት ተከታዮች ተናገሩ። አስተያየት ሰጪዎቹ ውሳኔው በቤተክርስቲያኗና ምእመናን መካከል ጠንካራ ትስስር የሚፈጥር እንደሆነም ገልጸዋል። ዝርዝራለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዲስ ሲኖዶስ አቋቁማለች። ጳጳሳትም ተሹመዋል። በአዲሱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የተሾሙት 26 ጳጳሳት በተለያዩ የደቡብ ክልል አካባቢዎች ማለትም ጉራጌ፣ ከምባታ፣ ከፋ፣ ሀዲያ፣ ጎፎ፣ ባስኬቶ፣ ዳውሮ፣ ኮንታ፣ ጌዲኦ፣ ቡርጁ፣ አማሮ እንዲሁም በተለያዩ የኦሮሚያ አካባቢዎች በሚገኙ ሀገረ ስብከቶች እንዲያገለግሉ ተመድበዋል። የነን ውሳኔ መወሰን ያስፈልገበትን ምክንያት ለማስረዳት መግለጫ የሰጡት ጳጳሳት በቤተክርስቲያኗ ውስጥ የታዩ የአስራር ችግሮች ዘመናትን ያስቆጠሩ መሆናቸውን ጠቅሰዋል። ከነዚህም ችግሮች መካከል አንዱ አገልጋዮችን ከየአካባቢው ከማፍራት ይልቅ ከአንድ አካባቢ ብቻ አፍሩት ወደ ተለያዩ አካባቢዎች መላክ ዋንኛ መሆኑን አስረድተዋል። እንዲሁም የሲኖዶሱ 85% ከአንድ አካባቢ ከመጡና አንድ ባህልና ቋንቋን ብቻ በሚያንጸባርቁ የሃይማኖት አባቶች እንደተዋቀረ ገልጿል። ይህም በርካታ በርበረሰቦች ከቤተክርስቲያኗ እንድርቁና ቤተክርስቲያኗ እንድትዳከም ማድረጉን አክለዋል። በዚህ ጉዳይ ዙሪያ ለኦኤምኤን አስተያየታቸውን የሰጡት የተለያዩ በርበረሰብ ተወላጆች የሆኑ የኦርቶዶክስ እምነት ተከታዮች አዲስ ለተቋቋመው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ድጋፋቸውን ሰጥተዋል። ለአብነትም የትግራይ ተወላጅ የሆኑ አስተያየት ሰጪ ከወራት በፊት የትግራይ የሃይማኖት አባቶች የትግራይ ቤተ ክህነትን ማቋቋማቸውን አስታውሰው የሃይማኖት አባቶች ይህንን መሰል እርምጃ የወሰዱት አሁን ላይ ያለው መዋቅር ሁሉንም በእኩል አይን አይቶ ለችግሮች ተገቢው መፍትሄ ባለመስጠቱ መሆኑን አስረድተዋል። የመፍትሄው መዘግየትና የችግሩ መባባስም የቤተክርስቲያንን ህልውና አደጋ ላይ እየጣለ በመሆኑ ከተለያዩ አካባቢዎች ተወጣጥተው አካታች በሆነ መልኩ ለአገልግሎት የተመደቡ ጳጳሳት የቤተክርስቲያን ህልውናን ለመጠበቅ ጉልህ ሚና እንደሚያበረክቱና ዘመናትን ላስቆጠረው ጥያቄ መልስ ያስገኛሉ የሚል እምነት እንዳላቸው ገልጸዋል። የወላይታ ተወላጅ የሆነው አስተያየት ሰጪ ደግሞ አዲስ የተመሰረተው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ የሾማቸው ጳጳሳት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተለያዩ ገዳማትና አድባራት ሲያስተዳድሩና በቤተ ክህነት በከፍተኛ የስራ ኃላፊነት ሲያገለግሉ የቆዩ አባቶች መሆናቸውን ተናግረዋል። ከዚህም በላይ የሃይማኖት አባቶቹ የተመደቡበት ሀገረ ስብከት የሚገኝበትን አካባቢ ቋንቋና ባህል በሚገባ ስለሚያውቁ ህዝቡን በቋንቋውና ባህሉን አክብረው ያገለግሉታል የሚል እምነት እንዳለው አብራርቷል። ይህም በማይችለው ቋንቋ የሚሰጠውን አስተምሮ ባለመረዳቱ ከቤተክርስቲያን ያፈገፈገው ህዝበ ክርስቲያን ወደ ቤተክርስቲያን እንዲመለስ ይረዳል ብሏል። የኦሮሞ ተወላጅ የሆነ አስተያየት ሰጪም 85% የሚሆነው ሲኖዶስ ከአንድ አካባቢ ብቻ በመጡ የሃይማኖት አባቶች መዋቀሩ አካታችነት የጎደለው አሰራር መሆኑን ገልጸው አዲሱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ኢትዮጵያን የሚመስልና ሁሉን አካታች ነው ብሏል። በትናንትናው ዕለት ከ26ቱ ጳጳሳት በተጨማሪ ለ72 ተማሪዎች የድቁና ለ10 ዲያቆናት ደግሞ የቅስና ክህነት ተሰጥቷል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሲኖዶስ ፓትርያርክ አቡነ ማቲያስ አዲስ የተቋቋመውን ሲኖዶስ ተቃወሙ። ጉዳዩን አስመልክቶም በትላንትናው ዕለት ከጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከሆኑት ከአቡነ አብርሃምና ከሌሎች ሊቃነ ጳጳሳት ጋር በመሆን መግለጫ ሰጥተዋል። አዲስ የተመሰረተው ሲኖዶስም ከነባሩ ሲኖዶስ እውቅና ውጪ በህገወጥ መንገድ የተከናወነ መሆኑንም ገልጸዋል። እንዲሁም በሀገር ውስጥና ከሀገር ውጭ ያሉ ሊቃነ ጳጳሳት በአስቸኳይ ወደ መንበረ ፓትርያርክ እንዲመጡም ጠይቋል። ፓትርያርኩን ከበው የሚገኙት ጳጳሳት የአንድ አካባቢ ሰዎች ናቸው ተብሎ በስፋት ሲተች ቆይቷል። ከዚህ ጉዳይ ወጣ ስንል በወሎ ኦሮሞ ልዩ ዞን የአማራ ክልል ልዩ ኃይልና ፋኖ ከትናንት ጀምሮ በህዝብ ላይ ጥቃት መክፈታቸው ተሰማ።
አከባቢው በዘመናዊ የጦር መሳሪያ የታገዘ ጥቃት መከፈቱን ተከትሎ ብዙ ሰዎች ሲገደሉ የቆሰሉም ህክምና እንዳያገኙ መደረጋቸውን ነዋሪዎች ለኦኤምኤን ገልጸዋል። የበንዲ እንዳለ በአማራ ክልል ሰሜን ሸዋ ዞን ከፊንፊኔ ወደ ወሎ ከሚያልፉ መንገደኞች ውስጥ የኦሮሞ ተወላጆች ከመኪና እንዲወርዱ ተደርገው እንደተገደሉና የታሰሩ መሆኑን የአይን እማኞች ገልጸዋል። ነስረዲን ሁሴን በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ ሰንበቴ ልዩ ስሙ ጃዋ በሚባል ቦታ የአማራ ልዩ ኃይልና የፋኖ ታጣቂዎች በነዋሪዎች ላይ ጥቃት መሰንዝራቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ጥቃቱ እየተፈጸመ ያለው በዘመናዊ የጦር መሳሪያ ታግዞ መሆኑን የሚገልጹት ነዋሪዎች ህዝቡ ባለው ውስን መሳሪያ ለመከላከል እየሞከረ መሆኑን ገልጸዋል። በአሁኑ ሰዓት የአማራ ልዩ ኃይል ነው ወረራ አድርጎ ጦርነቱን እያካሄደ ያለው። በከባድ መሳሪያ ገበሬ ግማሹ ማጭር ነው ያዘው፣ ግማሹ መርጠቢያ ነው ያዘው፣ ግማሹ ዘገራ ነው፣ ግማሹ መሳሪያ ነው። በዚህ ነው አገሩ ለቆ ላለመሄድ እየተዋጋ ያለው። በጥቃቱ ብዙ ሰዎች መገደላቸውንና መጠኑ በውል ያልተገለጸ ንብረት መውደሙንም ተናግረዋል። ሰሞኑን ትጥቅ ፍቱ በሚል የአማራ ልዩ ኃይል በህብረተሰቡ ላይ ጥቃት መክፈቱንም ነዋሪዎች ይናገራሉ። ጥቃቱ በጅሌ ዱሙጋ፣ ናኖፍቱና ሰንበቴ መቀጠሉን የሚናገሩት ምንጮች ልዩ ስሙ ዙጢ በሚባል ቦታ እስከ ጃዋ በሚባል ስፍራ ድረስ ጥቃቱ መኖሩንም ነዋሪዎች ተናግረዋል። ጥቃቱን ተከትሎ ሙጤ ፊጫና ጥቁሬ የተባሉ ቀበሌዎች ሰላማዊ ሰዎች መገደላቸውንም ገልጸዋል። አረብያ ልዩ አልዬ አህመድ፣ ሙሳ ጉራቻ እንዲሁም ሁለት ስማቸው ያልተገለጸ ወጣቶችና አንድ ሴት መገደላቸውን ነዋሪዎች አብራርተዋል። ጥቃቱ ዛሬም ተጠናክሮ መቀጠሉን ነዋሪዎች ይናገራሉ። እየተካሄደ ያለው እየተጨፋጨፈ ነው። ሌላ ነገር ምን አለ ታዲያ? እየጨፈጨፉን ነው። ህብረተሰቡም በያዘው ልዩ ኃይሉን በታጠቀው እንትን በድሽቃና በእንትን ገበሬው ድሽቃ የለውም፣ ሌላ ከባድ መሳሪያ የለውም። በክራሽ እየተፋለመ ነው። ለአለማለቅ ልጆቻችን እያለቁ ነው። የአማራ ክልል ልዩ ኃይል ሰሞኑን ትንኮሳ ላይ ነበር ያሉት ነዋሪዎችን ትጥቅ በማስፈታት ለጥቃት ሲዘጋጅ እንደነበርም ገልጸዋል። የፌዴራል መንግስት በአፋጣኝ ጣልቃ እንዲገባም ጠይቀዋል። በዚህ እንዳለ በአማራ ክልል ሰሜን ሸዋ ዞን ከፊንፊኔ ወደ ወሎ ከሚያልፉ መንገዶች የኦሮሞ ተወላጆች ከመኪና እንዲወርዱ ተደርገው እየተገደሉና እየታሰሩ መሆኑን የአይን እማኞች ለኦኤምኤን አረጋግጠዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት ሰብስክራይብ ያድርጉ። እንዲሁም ቬሪፋይድ የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን